የሸሬው ድል ድራማውና አስገራሚ ትዕይንት ውድ ያሳሜዳ ታዳሚዎቻችን አብራችሁን ቆዩ። የሸሬው ድል ድራማውና አስገራሚ ትዕይንት ህወሓት በዘመኑ ሁሉ በውሸት የተመላለሰ መሆኑን ሁላችንም የምናውቀው በተጓዙባቸው ሁሉ ውሸት ስንቁ እንደነበር አብረውት የነበሩትም የሚመሰክሩት ነው። ታዲያ ብዙዎችን ዋጋ ካስከፈለው አሳፋሪው የሰሜን እዝ ጥቃት በኋላ በተገባው የህግ ማስከበር ዘመቻ ላይ ውሸቱን አጠናክሮ ቀጥሎ ነበር። ሁሉም ውሸት አይጎዳም፣ የተወሰነው የጁንታ ውሸት ጠቅሟላ ይላል ከሰሜናዊቷ ኮከብ የተሰማው የሸሬው ድራማዊ ትዕይንት። በህግ ማስከበሩ ዘመቻ ወቅት የመከላከያ ሰራዊቱ ወደ ሸሬ የገባበት ዘዴ ገራሚ ነበር። በሆሊውድ ፊልሞች እንኳን አልታየም። እንዴ ተባለለት በሸሬ የሆነው ነገር ምን ነበር? ነገሩ እንዲህ ነው። ጁንታው በኢትዮጵያ መከላከያ ሰራዊት ላይ ድል እየተቀዳጀ እንደሆነ ለመላው የትግራይ ህዝብ ነግሯል አስነግሯል። የጁንታው ደጋፊ ደግሞ የጁንታውን ቀደዳ እንጂ ኡነት መስማት አይፈልግም። ከሸሬው ግንባር የሸሹት የትግራይ ልዩ ኃይል አባላትና የጁንታው ታማኝ ታጣቂዎች በሸሬ ከተማ የተለያዩ መንደሮች ውስጥ በቡድን እየሆኑ አድፍጠዋል። የፈሩት ደግሞ መሳሪያዎቻቸውን እቤታቸው ደብቀው ከሰላማዊ ሰው ጋር ከተማ ውስጥ ተቀላቅለዋል። ይህ መረጃ በሰራዊቱ አመራሮች ዘንድ ታውቋል። የመከላከያ ሰራዊት አባላት የትግራይ የልዩ ኃይል አባላትን ዩኒፎርም በመመልበስ በብረት ለበስ ታንኮችና ኦራሎች ተሳፍረው ወደ ከተማዋ መግባት ጀመሩ። ይሄኔ ጁንታውና ጨብጫቢው ወይን ጎማ አግሯ እያለ እልልታውን አቀለጠው። ከበሮ ይዞ ወጣም ነበር። የሰራዊቱ አባላት እጆቻቸውን ለሰላምታ ከመወዛወዝ ውጪ ምንም ሳይሉ በሰበሰቡት መረጃ መሰረት የጁንታው ልዩ ኃይል አባላት ወደ አደፈጡባቸው መንደሮች ሄዱ። ከዛ ቀጥሎ እነሱን ተከትለው ወደ ከተማው የገቡት የመንግስት ወታደሮች ግን መደበኛውን የመከላከያ ዩኒፎርም የለበሱ ነበሩ። ይሄኔ ከህዝቡ ጋር በተቀላቀሉ ወታደራዊ የስለላ ሰዎች አማካኝነት አሁን እየገባ ያለው ደግሞ የፌደራል መንግስቱን ከድቶ ኮያኔ ጋር የወገነው የሰሜን እዝ ሰራዊት ነው የሚል ወሬ እንዲነዛ ተደረገ። አንደኛውን ውሸት ያመነ ሁለተኛውን ውሸት አይጠራጠርም አይደል? ያው እልልታው ቀለጠ፣ ከበሮው ተደለቀ። ነገሩን ስናሳጥረው በከተማዋ የነበረው ጁንታና የጁንታው ደጋፊ ሁሉ መሸወዱን ያወቀው የመከላከያ ሰራዊቱ አባላት በየመንደሩ አድፍጦ የነበረውን የጁንታ ርዝራዥና ታጣቂ እየማረኩና የሚያንገራግረውንም በጥፊ እያጮሉ አንድ ላይ ማጎሩን መጀመራቸውን ከተመለከተ በኋላ ነበር የሸሬ ኦፕሬሽን ድራማ በመሰለ ወታደራዊ ታክቲክና ዘዴ በድል ከተጠናቀቀ በኋላ የመከላከያ ሰራዊቱ ቀጣይ ግዳጁን ለመወጣት ወደ አክሱም ገሰገሰ። ጁንታውና ጭፍን ደጋፊዎቻቸው ውሸት አመኑ፣ ውሸት ገደላቸው። እኔ ግን ይህን ስሰማ ዛሬም ያልተማሩትን ጭፍን ደጋፊዎች ስመለከት በእጅጉ አዘንኩ። ትላንት የዋሸውን ህወሓትም ነው ዛሬም በትግራይ ህዝብ ችግር ላይ ሲቆምሩ ሲመለከት ይሄ የውሸት አባዜ የት ሊያደርሳቸው ይሆን ስል ጠየቅኩ።
ያደቆነ ሰይጣን ሳያቀስ ሳይለቅም ሆኖ ይሁን ውድ ያሰሚዳ ታዳሚዎቻችን ሰሚዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ለዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።